ከድሬ ቲዩብ ሚዲያ ለናሴ 23 ከተከሰቱ አበይት ጉዳዮች መካከል ጥቂቶቹን ይዘነላችሁ ቀርበናል። ከዜናዎቹ ጋር ጥሩርቅ መስቀሉ። ከ208000 ብር በላይ ዋጋ ያላቸው ህገወጥ መዳኒት አደንዛዥ እጾችና አልሚ ምግቦች ተያዙ። የኢትዮጵያ የምግብና የመዳኒት ቁጥጥር ባለስልጣን ከ208000 ብር በላይ ዋጋ ያላቸው ህገወጥ መዳኒት አደንዛዥ እጾችና አልሚ ምግቦችን መያዙን አስታወቀ። ባለስልጣኑ ኮሮሚያና ሶማሌ ክልሎች ጤና ተቆጣጣሪዎች ጋር በመተባበር በሱቆችና መዳኒት ቤቶች ላይ ባደረገው ድንገተኛ ፍተሻ መያዙን አስታውቋል። ድንገተኛ ፍተሻው በኦሮሚያ ክልል ቦረና ዞን በሙያሌ ወረዳና በሶማሌ ክልል ደግሞ ሊበን ዞን ዳዋ ወረዳ የተደረገ ሲሆን ከ181060 ብር በላይ የሚገመት ህገወጥ መዳኒት አደንዛዥ እጾችና አልሚ ምግቦች አገልግሎት ላይ ሳይውሉ መያዝ ተችሏል ነው ያለው። የተያዙት ህገወጥ መዳኒቶች፣ አደንዛዥ እጾችና አልሚ ምግቦች ከ8 ሱቆችና ከ3 መዳኒት ቤቶች ውስጥ የተገኙ ሲሆኑ በባለስልጣን መስሪያ ቤቱ ያልተመዘገቡና የቅዝቃዜ ሰንሰለታቸውን ሳይጠብቁ በኮንትሮባንድ መልክ የገቡ ናቸው ተብሏል። ባለስልጣኑ ህገወጥ መዳኒቶቹና ምግቦቹን ለአገልግሎት እንዳይቀርቡ በማድረግ ሱቆቹና መዳኒት ቤቶቹ እንዲታሸጉ ማድረጉን ያስታወቀው በተመሳሳይ የባለስልጣን መስሪያ ቤቱ የድሬዳዋ ቅርንጫፍ ጽህፈት ቤት ከህብረተሰቡ በደረሰ ጥቆማ መሰረት ከፖሊስ አካላት ጋር በመተባበር በድሬዳዋ ከተማ አባይ በሚባል መዳኒት ቤት ውስጥ እንዲሁ በአንድ ግለሰብ ሲዘዋወሩ የነበሩ መዳኒቶችን ይዟል። መዳኒቶቹ 27470 ብር የሚገመት ዋጋ ያላቸው ሲሆን የመዳኒት ቤቱ ባለቤት በፖሊስ ቁጥጥር ስር እንዲውል በማድረግ ህጋዊ እርምጃ እንደተወሰደበት ከባለስልጣኑ ያገኘነው መረጃ ያመለክታል። ባለስልጣኑ ህብረተሰቡ የቁጥጥሩ ባለቤት በመሆን ከማንኛውም ህገወጥ የምግብና የመዳኒት ንግድ ዝውውር ራሱን በመጠበቅ የቁጥጥር ስራውን እንዲያግዝ ጥሪውን አቅርቧል። መሰል ህገወጥ የምግብና የመዳኒት ንግድ ዝውውር ድርጊቶች ሲፈጸሙ ለባለስልጣን መስሪያ ቤቱ በነጻ የስልክ መስመር በ8482 ወይም በአካባቢው ለሚገኙ የፍትህ አካላትና የጤና ተቆጣጣሪዎች እንዲጠቁም ጠይቋል። መረጃውን ያገኘነው ከኢትዮጵያን ፕሬስ ድርጅት ነው።